ሁሉንም ሰው ሁሉንም ታሪክ ሁሉንም ማህበረሰብ ሁሉንም ተቋም ሁሉንም ወቅታዊ ሁነት ሁሉንም ነገር ልንማርበት ብንገልጠው ልንዝናናበት ብናስተውሰው ልናርመው ብንፈትሸው 10 ጠቃሚ ሐሳቦች አናጣበትም። በዚህ 10 ከ10 ዝግጅትም በተመረጡ ዕውቅ ግለሰቦች ታሪኮች ማህበረሰቦችና ወቅታዊ ሁነቶች ዙሪያ 10 ነጥቦችን በ10 መነጽሮች እንመለከታለን፣ እንዳስሳለን፣ እናርማለን፣ እንማራለን። 10 ከ10 ለውድነ ክፍሌ። እኔ መንታ ነኝ። የሚገርመህ መንታ መሆን አያስገርም። መንታ ሆነህ ግን የሰባት ወር ልጅ ትንሽ ይከብዳል አይደል? አዎ፣ በሰባት ወር ነው የተወለድኩት። ስለዚህ መንታ ነኝ፣ የሰባት ወር ልጅ ነበርኩኝ። እንግዲህ አብሮኝ የተወለደው ወንድ ነው። አዎ፣ እንደውም የሚገርመህ በኪሎ እኔን ይበልጠኝ እንደነበር ነው ወላጆቼ ሲያወሩ የሰማሁት። መጀመሪያ ማን ቀደም ተከተሉ እንደነበረ ነው ቀድሞ ተወለደው እና እኔ እንደውም ውድነህ ይሄኛው የእንግዲህ ልጅ ሳይሆን አይቀርም ሁሉ ተብዬ ነበር። የሚገርመህ በኋላ ላይ ያው እንግዲህ ድምጽ ሳሰማ ረሳው ነው ይሄ ነገር ሰው ነው ተብሎ ሁለታችንም ተወለድን ማለት ነው። ውድነ ክፍሌ ተወልዶ ያደገው እዚሁ ነው፣ እዚሁ አዲስ አበባ ልደታ 50 ቀበሌ አካባቢ። የመጀመሪያና ሁለተኛ ደረጃ ትምህርቱን በአካባቢው ያጠናቀቀ ውድነህ ከአዲስ አበባ ዩኒቨርሲቲ በጋዜጠኝነት የመጀመሪያ ዲፕሎማ ያገኘ ሲሆን በተጨማሪም ከዛው ከአዲስ አበባ ዩኒቨርሲቲ በቋንቋና ስነ ጽሑፍ በዲፕሎማ ተመርቋል። የዚህ ሳምንት የአስር ከአስር ባለ ክብራችን ነው። ድንቅ ችሎታ የተሰጠው ነው፣ ተደንቆበታልም። ቴክኒኩ ላይ ጥሩ ሄጄበት ነበር። ቤተሰባችንም ከዛ ጋር በተያያዘ አብዛኛው የቴክኒክ ሰው ነው፣ አሁንም ጭምር እነሱ። እኔ ከዛ አፈንግጬ ነው የወጣሁት። ግን የሚገርም በእርግጠኝነት የምነግርህ ይሄ የስነ ጽሁፉ ዓለም ውጦኝ ባያስቀረኝ ኖሮ በቴክኒኩ ዓለም በጣም ትልቅ ደረጃ እደርሳለሁ ብዬ እተማመናለሁ። ውድነ ክፍሌ በቴክኒክ ትልልቅ ፈጠራ ስራዎች ሰርቷል ተብሎ 2 ጊዜ ኢትዮጵያ ቴሌቪዥን ላይ ኢንተርቪው ቀርቤያል። ጫጩት ማስፈልፈያ እሱን አሁን መስራት አሁን ከባድ እየተባለ ይወራል። እኛ 1000 በዛ ሰዓት ላይ 1000 የሚያስፈለፍል እዛ ዘመን ላይ ሰርተን ነበር። ሶስተኛ ጋዜጠኛው ውድነ ክፍሌ ከቲያትር ድርሰት በተጨማሪ ጋዜጠኛ ሆኖም ሰርቷል። በተመረቀበት የጋዜጠኝነት ሙያ በኤፍኤም 98.1 ፋና ሬዲዮ እና በኤፍኤም አዲስ 97.1 ሬዲዮ ላይ ለ8 ዓመታት ሙዳይ የተሰኘ የመዝናኛ ፕሮግራምን አዘጋጅቷል። በህትመት ሚዲያ ላይም ለ9 ዓመታት ሙያዊ አገልግሎቱን አበርክቷል። ቁጣጥር 2000 ዓመተ ምህረት ላይ ውድነህን ዓለም አቀፉ አእምሯዊ ንብረት ጽፈት ቤት ዊፖ የሀገራችን ምርጥ የቲያትር ደራሲ ብሎ ሸልሞታል።